ሰላም ውድ የሲክሬት ትሬኒንግ ኢንስቲትዩት ተማሪዎችና ቤተሰቦች ሰላማችሁ ይብዛ እያልኩኝ ወደ ዛሬው ትምህርት እገባለሁ። በዛሬው ትምህርት ይዤላችሁ የቀረብኩት ዩኒት 1 ሌሰን 2 ይሆናል። ዩኒት 1 ሜጀር ጂኦሎጂካል ፕሮሰስ አሶሲኤትድ ዊዝ ፕሌት ቴክቶኒክስ ከሚለው ርዕስ ላይ በዛሬው ትምህርት የምናየው ፕሌት ቴክቶኒክስ ቲዮሪ የሚለውን እናያለን ማለት ነው። እስከ መጨረሻው ከኔ ጋር ቆዩ። ይህ ትምህርት ስትማሩ ከእናንተ የሚጠበቁ 4 ቤዚክ የሆኑ ኦብጀክቲቮች ይኖራሉ። ማለት እናንተ መረዳት ያለባችሁ 4 ቤዚክ የሆኑ ሐሳቦችን መያዝ ይጠበቅባቸዋል ማለት ነው። The first one is explain what plate tectonic theory state. የመጀመሪያው ስለ ፕሌት ቴክቶኒክ ቲዮሪ ማብራራት ነው። 2 identify the major tectonic plates and their boundaries. ዋና ቴክቶኒክ ፕሌት የሚባሉትን መለየትና ባውንደሪያቸውን አይደንቲፋይ ማድረግ ይሆናል። Third, identify the major continental and oceanic plates. ሜጀር የሚባሉ ኮንቲኔንታል እና ኦሽኒክ ፕሌት ውሃ ውስጥ ያሉ የመሬት ክፍሎችና ከውሃ ውጪ ያለው የመሬት ክፍልን መለየት ይሆናል። በተለይም ሰፓሬት ያደረጉት ማለት ነው። 4 explain how geological process and plate boundaries affect human lives. እንዴት ነው የሰው ልጆችን ህይወት አፌክት የሚያደርጉት የሰው ልጆችን አኗኗር እንዴት አፌክት ሊያደርግ ይችላል የሚለው ይሆናል ማለት ነው ፕሌት ቴክቶኒክ ቲዮሪ። ስለዚህ በዛሬው ትምህርት 4 ቤዚክ ኦብጀክቲቮችን እናያለን ማለት ነው። ወይም 4 ቤዚክ የሆኑ ሐሳቦችን ዲስከስ እናደርጋለን ማለት ነው። Explain what plate tectonic theory state, identify the major tectonic plate and their boundaries, identify the major continental and oceanic plate, and the last one explain how geological process and plate boundaries affect human lives የሚለውን እናያለን ማለት ነው። ይህ ካልኳችሁ በትምህርታችን ወይም ትምህርታችንን ስንማር የምናገኛቸው ኪ ተርሞች ይኖራሉ። The first key term is plate tectonics. So what is plate tectonics mean? Plate boundaries, asthenosphere and lithosphere. እነዚህን ትምህርቱን ስንማር በትምህርቱ የሚገቡ አዳዲስ የሆኑ ቃላቶች ናቸው። So በኋላ እናያቸዋለን ማለት ነው። So let's find out our dynamic earth. So መሬትን ዳይናሚክ የሆነው ተለዋዋጭ የሆነውን የመሬት ክፍል ስናይ በዋነኝነት ወይ ዋነኛው ለዚህ መሰረቱ ፕሌት ቴክቶኒክ ነው ማለት ነው። So what is plate tectonic theory mean? Plate tectonic theory is formulated based on the theory of continental drift theory. ስለዚህ ይሄ ፕሌት ቴክቶኒክ ቲዮሪ ዲቨሎፕ የተደረገው ወይ ፎርሙሌት የተደረገው based on what? Based on continental drift theory. በባለፈው ትምህርት ስንማር ካስታወሳችሁ what is continental drift theory የሚለውን ዲፋይን አድርገናል። ኤቪደንሶቹን አይተናል። So continental drift theory is what? The movement or drifting of continents from what? From where? From oceanic bed through geological time የሚል ነበር። ምን ማለት ነው? ዓለም ላይ ያሉት አህጉራቶች ከውቅያኖሶች በመነሳት ወይም ውሃ ካለበት የመሬት ክፍል በመነሳት በተለያዩ ጊዜያቶች ወደ ጎን የሚያደርጉት እንቅስቃሴ ወይም ዛሬ ያላቸውን ስትራክቸር የያዙበትን ሂደት የሚዳስስ ቲዮሪ ነው ማለት ነው ኮንቲኔንታል ድሪፍት ቲዮሪ። ለዚህም 4 ቤዚክ የሆኑ ኤቪደንሶች አስቀምጧል ካስታወሳችሁ። የመጀመሪያው ኤቪደንስ ኮስት ላይን ሲሚላሪቲ የሚል ነበረ። the second one is rock type and structural similarity. the third evidence is fossil evidence. the fourth is ፓሊዮክላይማቲክ ኤቪደንስ። እነዚህ አስቀምጧል ማለት ነው። እነዚህ አህጉራቶች በጊዜ ሂደት ሰፓሬት እንዳደረጉ የሚያሳይ ኤቪደንሶች ወይ መረጃዎች ናቸው ማለት ነው። So it is developed based on what? The theory of continental drift. Second, it is developed in the late 1960s. ይህ ቲዮሪ ዲቨሎፕ የተደረገው በሐሳብ ደረጃ ወይም በጽንሰ ሐሳብ ደረጃ የተቀመጠው በ1960ዎቹ መጨረሻ ነው። ነገር ግን ፕሌት ቴክቶኒክ ቲዮሪ መቼ ነው? 1912 ነው። 1912. So plate tectonic theory is developed in the late 1960s based on broad synthesis of geologic and geophysical data. ጂኦሎጂካዊ ለውጦችን በማየትና ጂኦፊዚካል ዳታዎችን በመውሰድ
ይሄ ቲዮሪ 1960ዎቹ መጨረሻ በጽንሰ ሐሳብ ደረጃ የተቀመጠ ቲዮሪ ነው ማለት ነው። ፕሌት ቴክቶኒክ ቲዮሪ ኤክስፕሌን how the outer layers of the earth move and differ። ስለዚህ የቲዮሪ ዋና ሐሳቡ ይሄ ነው ማለት ነው። ፕሌት ቴክቶኒክ ቲዮሪ ምን እንደሚያወራን የላይኛው የመሬት ክፍል ሆሪዞንታሊ የሚያደርገው እንቅስቃሴና ክረስት ላይ የሚፈጠሩ አፕስ ኤንድ ዳውኖችን የሚዳስስ ነው ማለት ነው። ዲፎርም ማለት ስትራክቸር መቀየር ማለት ነው። ማውንቴኒየስ የነበረው ኤሪያ ሎውላንድ የነበረው ማውንቴኒየስ። ስለዚህ ቦታው ኤሊቬሽኑ መጨመር ወይም ኤሊቬሽኑ መቀነስ ኤንድ የነዚህ ኮንቲነንቶች ወይም የውጭኛው የመሬት ክፍል ሆሪዞንታል የሚያደርጉት እንቅስቃሴን የሚዳስስ ነው ማለት ነው ፕሌት ቴክቶኒክ ቲዮሪ። so it explain how the outer layers of the earth move and differ. The theory helps geologists to develop a better picture of the earth. so ጂኦሎጂስቶች ስለ መሬት አወቃቀር ግልጽ የሆነ የተብራራ መረጃ እንዲኖራቸው አግዟቸዋል ማለት ነው ፕሌት ቴክቶኒክ ቲዮሪ። እንግዲህ 10ኛ ክፍል ስትማሩ መሬት 3 ሌየሮች እንዳለው ተምራቸዋል። እነዚህም ክረስት፣ ማንትል ኤንድ ኮር። በሞዴል ውስጥ ብናየው ኤግዛክትሊ አንድ ቦይልድ የሆነ ኤግ ወስደን ብናይ የመሬትን ቅርጽ በዛ መንገድ ልንመስለው እንችላለን። ያ ማለት ከላይ ያለው የእንቁላሉ ቅርፊት ክረስት እንለው እንችላለን። ከመሃል ያለው ነጩ ክፍል ደግሞ ማንትል ይሆናል። የመሃለኛው አስኳል ደግሞ ኮር ብለን እንወስደው እንችላለን ማለት ነው። ስለዚህ ክረስት ስንል ሶሊድ ሮክ ኤንድ ሚነራልስ ኢትስ ቴምፕሬቸር ኢዝ 100 up to 600 ዲግሪ ሴልሺየስ። የሙቀት መጠኑ ይሄ ነው ማለት ነው። ክረስት ወደ ታች በወረድን ቁጥር ጠቅላላ ቲክነሱ ከ5 አንስታችሁ እስከ 100 ኪሎ ሜትር ቲክ ወይም ውፍረት ያለው የመሬት ክፍል ነው። 1% of earth mass ስፔሲፊካሊ 0.01% ነው የሚይዘው። በጣም ስስ የሆነው the thinnest part of earth is called crust. Crust have 2 layers. These are outer specifically continental crust and oceanic crust. continental crust ስንል ምን ማለት ነው? continental crust ስንል ዓለም ላይ ካሉ ውቅያኖሶች ውጪ ያለው የመሬት ክፍል ኮንቲኔንታል ክረስት ይባላል። ውሃ ውስጥ የምናገኛቸው ፓሲፊክ፣ ኢንዲያን፣ አትላንቲክ፣ አርክቲክ፣ ሳውዘርን ኦሽን ከነዚህ ኦሽኖች በታች ያለው ደግሞ እስከ 100 ኪሎ ሜትር ውፍረት ያለው ኤሪያ ኦሽኒክ ክረስት ብለን እንጠራዋለን። ስለዚህ የሙቀት መጠኑ ከ100 እስከ 600 ዲግሪ ሴልሺየስ ያስቀምጣል። አንዳንድ መረጃዎች እስከ 600 አንዳንዶቹ እስከ 1200 ዲግሪ ሴልሺየስ ያስቀምጣል። ግን እንደ አጠቃላይ መረዳት ያለባችሁ ምንድነው ወደ ታች በወረደን ቁጥር የሙቀት መጠኑ በጣም እየጨመረ እንደሚሄድ ወይም አንደርስታንድ ማድረግ ይኖርባችኋል ማለት ነው። ሁለተኛው ማንትል ነው። ማንትል ስንል ይሄ ቀዩ ፓርት ነው። ሁለተኛ ላይ ያለው ቀዩ የመሬት ክፍል ይሄ ፓርት ማለት ነው። it is made up of silicate rocks. silicate rocks ስንል ሞልተን ሮክ ወይም ዊክ ሮክ ማለት ነው። በጣም ዊክ ከሆኑ አለቶች የተገነባ የመሬት ክፍል ነው። ጠቅላላ ቲክነሱ 2900 ኪሎ ሜትር ነው። የሙቀት መጠኑ ከ1000 እስከ 4000 ዲግሪ ሴንቲግሬድ ይደርሳል። it consists 84% of earth volume የመሬትን 84% ቮሊዩም የሚሸፍን ነው። ስለዚህ ከመሬት ሌየሮች ውስጥ the thickest layer of earth is called mantle። በደንብ የተረዳችን ይመስለኛል። crust is what? the thinnest በጣም ስስ የሆነው ነው። the thicker is what? the thicker is mantle በጣም ወፍራም የሆነው ማለት ነው። so mantle have 2 layers. These are outer mantle and inner mantle. outer mantle is solid, inner mantle is liquid or made up of molten rock, is called magma. The third layer of earth is called, which is the center of earth, which is the source of magnetic field, is called core. core have 2 layers, outer core and inner core. outer core is similar with inner mantle, which have fluid layer. ጠቅላላ ቲክነሱ 2200 ኪሎ ሜትር ቲክ ያለው ነው። በዋነኝነት ቢልድ አፕ የሆነው የተሰራው የተገነባው ከአይረን እና ኒኬል ነው። የሙቀት መጠኑ እስከ 5500 ዲግሪ ሴንቲግሬድ ይደርሳል። inner core is a solid ball shape. its radius is 1220 kilometer, made up of iron, nickel and other elements. so በጣም ጠንካራ የሆነ ሃርደስ የሆነ የመሬት ክፍል ነው ማለት ነው። so inner core ምንድነው? ሶሊድ ነው ማለት ነው። ስለዚህ ጠቅላላ ስንት ሌየር አለን? 6 ኮንቲኔንታል ክረስት፣ ኦሽኒክ ክረስት፣ outer core, inner core, outer mantle and
ኢነር ማንትል ይሆናሉ ማለት ነው። ከነዚህ the thinnest is what? the thinnest is በጣም ስስ የሆነው ክረስት ነው። the thicker is ማንትል ይሆናል ማለት ነው። ይሄ ነገርኳችሁ ለምንድን ነው በዋነኝነት ቲዮሪ የሚያጠነጥነው እዚህ ላይ ነው። ምክንያቱም ቅድም ብለናል how the outer layers of earth is move and deform የውጭኛው የመሬት ክፍል ሆሪዞንታሊ የሚያደርገው እንቅስቃሴ እንዲሁም ስትራክቸሩ ቼንጅ የሚያደርግበት ሂደት ነው ፕሌት ቴክቶኒክ ቲዮሪ በዋነኝነት የሚያጠነጥነው ሐሳቡ ትኩረት የሚያደርገው ማለት ነው። so according to plate tectonic theory a asthenosphere allows the uppermost mantle and crust is called lithosphere to slide across the top of it ስለዚህ የላይኛው የመሬት ክፍል ያ ማለት ክረስትና አውተር ማንትል ተንሳፎ ነው ያለው ማለት ነው። ማለት ተንሳፎ ነው ያለው ኢነር ማንትል ፕላስ ዋት አውተር ኮር ኤንድ ኢነር ኮር ላይ አውተር ኮር እና ኢነር ማንትል ምንድናቸው? ሜድ አፕ ኦፍ ማግማ ኦር ሊኪድ ሮክስ ሜድ አፕ ኦፍ ማግማ ኦር ሞልተን ሮክስ እነዚህ አለቶች ላይ ተንሳፎ ነው የሚገኘው ማለት ነው። so according to plate tectonic theory asthenosphere ሲባል ማለት ነው astheno is weak ማለት ነው። weak sphere means what? layer or part. so the weak layer of earth is called asthenosphere is a part of what? inner mantle plus what? outer core. inner mantle and outer core is made up of what? magma or what? molten rock. ስለዚህ እነዚህ ሞልተን ሮኮች ላይ ተንሳፎ የሚገኘው ሌየር ማን ነው? አፐር ሞስት ማንትል ኤንድ ክረስት ይሆናል ማለት ነው። እነዚህ አፐር ማንትልና ክረስት ምን ይባላሉ? ሊቶስፌር ይባላሉ። ሊቶስፌር means what? ሊቶ refers to solid. sphere means layer or part which is called what? the solid layer of earth. ስለዚህ የላይኛው የመሬት ክፍል የትኛው የላይኛው የመሬት ክፍል ክረስትና ማንትል ማለት ተንሳፎ ነው የሚገኙት አስቴኖስፌር ላይ። ስለዚህ በዚህ የመሬት ክፍል ላይ ሆሪዞንታሊ የሚያደርጉት እንቅስቃሴ ፕሌት ቴክቶኒክስ ተብሎ ይጠራል ማለት ነው። ያ ማለት የአፍሪካ አህጉር፣ የሳውዝ አሜሪካ፣ ኖርዝ አሜሪካ፣ ኢሮ ኤዥያ፣ አንታርክቲካ እነዚህ አህጉራቶች ሆሪዞንታሊ የሚያደርጉት ሙቭመንት ማለት ነው። ፕሌት ቴክቶኒክስ ዲስክራይብ ላርጅ ስኬል ሞሽን ኦፍ ኤርዝ ሊቶስፌር large scale motion of earth lithosphere የላይኛው የመሬት ክፍል የሚያደርገው እንቅስቃሴ which is called what? large scale motion large scale movements ስለዚህ ይሄ ሙቭመንቱ ምን አለው? plate tectonics ብለን ጠራ ነው ማለት ነው። earth lithosphere is broken into larger and smaller piece of land is called plates ስለዚህ በዚህ plate tectonic process ምክንያት የዓለማችን አህጉራት ትላልቅ ወደሆኑ የመሬት ክፍሎችና በጣም ትናንሽ ወደሆኑ የመሬት ክፍሎች ሰፓሬት ያደረጉ ነው ወይም አድርገዋል ማለት ነው። ይሄ ሰፓሬሽን ወይም ይሄ ሰፓሬት ማድረጉ ምን ብለን ጠራ ነው? ይሄ ያደረጉት የመሬት ክፍሎች ፕሌትስ ብለን ጠራ ናቸው ማለት ነው። ስለዚህ እነዚህ ፕሌቶች በዋነኝነት ወይም ግሎባሊ ስናስቀምጣቸው ከ20 በላይ ላርጅ የሆኑ የመሬት ክፍሎች አሉ which means የተከፋፈሉ ማለት ነው። ይሄ ባውንደሪያቸው ምንድነው? በውሃ የተከፋፈሉ በኦሽን የተከፋፈሉ ማለት ነው። ከነዚህ 20ዎች ውስጥ ግን 7ቱ ሜጀር ፕሌትስ ኦፍ ዚ እርዝ ብለን እንጠራቸዋለን። እነዚህ እነማን ናቸው ካል the first one is Euro-Asian plate Europe and Asia. the second one is Antarctica plate. the third North American plate. fourth South American plate. fifth Indo-Australian plate. ኢንዲያ እዚህ ጋር አረቢያን ፕሌት አለን፣ ኢንዲያን ፕሌት አለን፣ አውስትራሊያ ሶስቱ አንድ ላይ Indo-Australian plate. and the sixth one is African plate. ሰባተኛው ፓሲፊክ ፕሌት ይሆናሉ ማለት ነው። ስለዚህ ግሎባሊ ከ20 በላይ ላርጅ እና ስሞል የሆኑ የመሬት ክፍሎች ቢኖሩም ትላልቅ የሆኑና ትናንሽ የሆኑ ከነዚህ ውስጥ ግን 7ቱ ዛሬ ዓለም ላይ ኮንቲኔንት ወይም አህጉር ብለን የምንጠራቸው the 7 plates ወይም the 7 major plates ብለን የምንጠራቸው ናቸው ማለት ነው። በቀላሉ እዚህ ማፑ ላይ የምታዩዋቸው በዋነኝነት the 7 major plates of the earth ብለን እንጠራቸዋለን። እንግዲህ እነዚህ ፕሌቶች
ምን ብለናቸዋል? ዲፋይን ስናደርገው the earth lithosphere is broken into larger and smaller pieces is called plate ይሆናል ማለት ነው። ሲምፕል እንግዲህ በጣም ላርጅ እና ስሞል ናቸው ብያቸዋለሁ። እንግዲህ ትናንሾቹ ደግሞ እዚህ ጋር ማፑ ላይ እንደምታዩዋቸው ናቸው። ለምሳሌ እዚህ ጋር እንደምናያቸው ላርጅ ያልናቸው ኢሮ ኤዥያን ፕሌት፣ አፍሪካ፣ አንታርክቲካ፣ ኖርዝ አሜሪካ፣ ሳውዝ አሜሪካ እንዲሁም ፓሲፊክ እነዚህ ላርጅ ናቸው። ስሞለስት ሳር እንግዲህ ስሞለስት ብለን የምንጠራቸው እዚህ ጋር የሚታያቸው ኮኮስ ፕሌት፣ ኔዚካ ፕሌት ኦር ናዝካ ፕሌት፣ ስኮቲያን ፕሌት፣ ፊሊፒንስ ፕሌት ብለን የምንጠራቸው ስሞል የሆኑ ናቸው ማለት ነው። ስለዚህ በእነዚህ ፕሌቶች መሃል ስፔሲፊካሊ እዚህ ጋር የምታዩዋቸው እነዚህ በእነዚህ መሃል ያሉት እነዚህ ባውንደሪ ናቸው ማለት ነው። they are called what boundaries between what continents or plates። ስለዚህ በእያንዳንዱ አህጉር መሃል ምን አለ? there is what ፕሌቶች ፕሌት ባውንደሪዎች አሉ ማለት ነው። ስለዚህ plate is what the broken of the earth's lithosphere into larger and smaller pieces is called plate። plate tectonic theory ያየን ነው። ምናልባት የተከታተላችሁኝ ወደ ትምህርቱ በደንብ የገባን ስለሆነ ማለት ነው። plates are move slowly at rate of a few centimeters per year and change size። እነዚህ ትላልቅ የሆኑ የመሬት ክፍሎችና በጣም ትናንሽ የሆኑት የመሬት ክፍሎች እንቅስቃሴያቸው በጣም ፋስት አይደለም። it is what move slowly ቀስ ብለው ነው የሚንቀሳቀሱት። ይሄ የሚንቀሳቀሱበት በኪሎሜትሮች ወይም በማይል አይደለም። የሚንቀሳቀሱት በጣም ትናንሽ በጣም ስሞል በሆኑ ሴንቲሜትሮች በየአመቱ ይንቀሳቀሳሉ ማለት ነው። እንግዲህ ግሎባሊ በየሴንቲሜትሩ ይንቀሳቀሳል ስንል ከ1.5 አንስተን እስከ 2.5 ሴንቲሜትር እያንዳንዱ ኮንቲነንት ግሎባሊ ይንቀሳቀሳል ማለት ነው። በተለይም 7ቱ ሜጀር ኮንቲነንቶች እና ስሞል ኮንቲነንቶች ብለን የጠራናቸው ከ1.5 እስከ 2.5 ሴንቲሜትር each year ሆሪዞንታሊ ሙቭ ያደርጋሉ ማለት ነው። from where from oceanic bed and change their sizes። በዚህ ምክንያት ደግሞ ሳይዛቸው ወይም መጠናቸው ከጊዜ ወደ ጊዜ እየጨመረ ይሄዳል ማለት ነው። ምክንያቱም ይሄ ነገር በብዙ ሚሊዮን ዓመታት ሂደት ውስጥ የተከናወነ ሲሄድ ፕሌቶቹ በደንብ ሰፓሬት ያደረጉ ይመጣሉ ማለት ነው። ሶ ይሄ ለዚህ አንዱ ቤስት ኤግዛምፕል ሊሆነን የሚችለው እንግዲህ ሳይንቲስቶች ያስቀመጡ ወይም ጂኦ ሳይንቲስቶች ያስቀመጡት አንዱ ዳታ የአፍሪካ አህጉር ወደ 2 ሰፓሬት እንደሚያደርግ ነው። በተለይም ይሄ ሜዲትራኒያን ሲ ተከትለው የመጣው ወይም ስምጥ ሸለቆ ተከትሎ ይሄ የመሬት ክፍል ለ2 ሰፓሬት የሚያደርግበት ሂደት ይመጣል ማለት ነው። ስፔሲፊካሊ አፍሪካ ለ2 ሰፓሬት የምትሆንበት ማለት ነው። ያ ስፔሲፊካሊ ይሄ ሰፓሬሽን ፍሮም ከየት ነው የሚጀምረው? ኢትዮጵያ ለ2 እኩል የሚከፍለው ሙቭመንት ነው ማለት ነው። ስለዚህ ይሄ ፕሌት ቴክቶኒክ ቲዮሪ ነው ማለት ነው፣ ወይም ፕሌት ሙቭመንት ነው ማለት ነው። it is made up of continental and oceanic rocks። እንግዲህ እነዚህ ፕሌቶች የተገነቡት ከሁለት አይነት ሮክ ሌየሮች ነው። ሜራቮዋት ኮንቲኔንታል ኤንድ ኦሽኒክ ሮክ ኦር ቦዝስ ከውሃ ውጭ ባሉ አለቶች ኢት ሜይ ቢ ከውሃ ውጭ ያሉ ወይንም ውሃ ኦሽን ሰርፌስ ላይ ያሉ አለቶች ወይንም ከሁለቱ የተገነቡ ናቸው እነዚህ ፕሌቶች ማለት ነው። ስለዚህ የአንድ ፕሌት ወይንም የአንድ አፍሪካን አህጉር ብትወስዱ አቨሬጅ ቲክነሱ እስከ 100 ኪሎ ሜትር ቲክ ይኖረዋል ማለት ነው። ስለዚህ አንድ 100 ኪሎ ሜትር ውፍረት ያለው ኦብጀክት ከአንድ ሎኬሽን ወደ ሌላ ሎኬሽን ሙቭ ማድረግ ማለት ነው። that is called plate tectonic it moves in different direction። እነዚህ ፕሌቶች ወደ ተለያየ አቅጣጫ ይንቀሳቀሳሉ። it may be what convergent divergent or transform። ምን ማለት ነው? ኮንቲነንቶቹ ወደ ተመሳሳይ አቅጣጫ ሊገፋፉ ይችላሉ ወይንም ወደ ተለያየ አቅጣጫ ሙቭ ሊያደርጉ ይችላሉ ወይንም አንዱ ኮንቲነንት በሌላው ላይ ሊንሸራተት ይችላል ማለት ነው። so it moves in different direction it may be convergent divergent or what transform በዚህ መንገድ ሊንቀሳቀሱ ይችላሉ ማለት ነው። and meet each other at plate boundaries። ስለዚህ እነዚህ ፕሌቶች ደግሞ ምን ያደርጋሉ? meet each other እርስ በርሳቸው አንዱ በአንዱ ፕሌት ይደረባል ወይም አንዱ ፕሌት ከሌላ ፕሌት ጋር ይገናኛል ማለት ነው። at plate boundaries እነዚህ ፕሌቶች ሰፓሬት የሆኑበት ቦታ ላይ ማለት ነው። the other one is plate tectonic process plate tectonic process ስንል እነዚህ ፕሌቶች ሙቭመንት እንቅስቃሴ eruption of magma or
outward movement of molten rocks የቀለጠ አለት ከታችኛው መሬት ክፍል ወደ ውጪ መምጣት ጋዝ አሽ ደስት ፓርቲክሎች ከታችኛው ማንትል ወደ ውጪኛው ክረስት መምጣት በምን ውስጥ ይገባሉ ፕሌት ቴክቶኒክ ፕሮሰስ ውስጥ ይገባሉ ማለት ነው ስለዚህ ይሄ ፕሌት ቴክቶኒክ ወይንም የነዚህ ኮንቲኔንቶች ሆሪዞንታል የሚያደርጉት እንቅስቃሴ ስትራክቸራቸው ቼንጅ ወይም ዲፎርም ማድረጉ ጠቀሜታ ምንድነው የዚህ ፕሮሰስ ጠቀሜታ ምንድነው which means ይሄ መከሰቱ አንደኛ useful to predict what and explain geological events geological events ምን ለማድረግ predict ለማድረግ ለምሳሌ በአንድ ኤሪያ ላይ ቮልካኖ ሊከሰት ይችላል earthquake ፎልቲንግ ፎልዲንግ እነዚህ ነገሮች ይከሰታሉ ብሎ ምን ለማድረግ predict ለማድረግ ለመተንበይ ቁልፍ መሳሪያ ነው ማለት ነው it influences the composition of atmosphere and oceans የከባቢ አየር እና የውቅያኖሶች ኮምፖዚሽን ወይንም ይዘት ኢንፍሉዌንስ ያደርጋል ምክንያቱም ከታችኛው መሬት ክፍል ይሄ የቀለጠው አለት ወደ ላይ በወጣ ቁጥር ብዙ ሚነራሎች ሪሊዝ ስለሚያደርግ አትሞስፌሩ ፖሊዩትድ ሊሆን ይችላል ኦሽን ሰርፌሱ አሁንም ፖሊዩትድ ይሆናል ማለት ነው so it influence the composition of atmosphere and oceans ስለዚህ የነዚህን ይዘት በውስጣቸው የያዟቸው ኢንግሬዲየንቶች ወይንም ይዘቶች ምን ሆናሉ ኢንፍሉዌንስ ይሆናሉ ማለት ነው ለምሳሌ አንዱ ክላይሜት ቼንጅ ነው so እዚህ ላይ ተጠቀሰው ማለት ነው it is serves as a prime cause of long term climate change ስለዚህ የዓለማችን የአየር ንብረት ለውጥ አንዱ መሰረቱ አንዱ ምክንያቱ ምንድነው ፕሌት ቴክቶኒክ ሙቭመንት ነው ማለት ነው ፕሌት ቴክቶኒክ ሙቭመንት ስንል የነዚህ ኮንቲኔንቶች ስትራክቸራቸው መቀየር ወይም ዲፎርም መሆን በተለይም ከታችኛው መሬት ክፍል ላይ ኢረፕት የሚያደርጉ ቮልካኖች መብዛት ወይም እነዚህ ጋዞች ፕሮዲዩስ ማድረጋቸው ክላይሜት ቼንጁ በተወሰነ መጠን ቫሪ እንዲያደርግ ወይንም አፌክትድ እንዲሆን ምክንያት ሆነዋል ማለት ነው it makes a significant contribution to the chemical and physical environment in which life evolves so chemical components and physical environment እንግዲህ ፊዚካሊ የምናያቸው ማውንቴኖች በጊዜ ሂደት ውስጥ ቼንጅ ያደርጋሉ ምክንያቱም ፕሌቱ ሆሪዞንታል ሙቭ አድርጓል ስንል ማውንቴኑ ከፍታ ወይ ሊጨምር ይችላል ወይ ሊቀንስ ይችላል ለምሳሌ ኤቨረስትን ብንወስድ በፊት የነበረው ኤሊቬሽን ከረንትሊ አናገኘውም ምክንያቱም through geological process ከጊዜ ወደ ጊዜ ከፍታው በ1 ሴንቲሜትር ኢንክሪዝ ያደርጋል ማለት ነው so it makes a significant contribution to the chemical and physical environment in which life evolves it is now universally and scientifically accepted theory ስለዚህ plate tectonic theory currently በዓለም አቀፍ ደረጃ ተቀባይነት ያለውና ሳይንቲፊክ ኤቪደንስን መሰረት ያደረገ ቲዮሪ ነው ማለት ነው so it is what accepted theory today science has shown that the surface of the earth is in a constant state of change so ዛሬ ዓለም ላይ ያሉ ኮንቲኔንቶች ኮንስታንት በሆነ ቼንጅ ውስጥ ነው ያሉት ለዛ ነው the earth is a dynamic planet የምትባለው ምክንያቱም በየጊዜው ቫሪ ያደረገ ወይም ቼንጅ ያደረገ የተለያዩ አይነት ላንድ ፎርሞችን ፎርም ስለሚያደርግ ማለት ነው so we are able to observe and measure mountain rising and eroding ocean expanding and shrinking volcano erupting and earthquake striking እነዚህን ኦብዘርቭ ማድረግ እንችላለን ማለት ነው ከቲዮሪ ውጪ እነዚህን ግሎባሊ ምናያቸው ፋክቶች ናቸው ማለት ነው so this theory serves as the foundation upon which we understand the geological process that shape the earth so ይሄ plate tectonic theory የመሬትን ስትራክቸር ሼፕ በማድረግ ከፍተኛውን ሚና ይጫወታል ማለት ነው ስፔሲፊካሊ ጂኦሎጂካል ፕሮሰሱን አክሰለሬት በማድረግ ወይንም ኢንክሪዝ እንዲሆን በማድረግ ማለት ነው so በቀጣይ የምናየው plate movements and plate boundaries የሚለው ርዕስ ይሆናል ተከታተሉ there are key terms related with plate movement and plate boundaries እንዳጠቃላይ ሶስት አይነት plate movement ወይም plate boundaries አሉ plate movements የነዚህ ላርጅ የሆኑና ስሞል የሆኑ የዓለማችን አህጉራት የሚያደርጉት እንቅስቃሴ በሶስት ልንከፍለው እንችላለን የመጀመሪያው divergent or what constructive ነው divergent or constructive ልክ እዚህ ጋር ያለው ዲያግራም እንደምትመለከቱት እዚህ ጋር አንድ ቁጥር አለን ሁለት ቁጥር ሶስት ቁጥር የቁጥር የተሰጠዋቸው ማለት ነው ሶስት ቁጥር ላይ ያለው የሚያሳየን which is called what number 3 first what divergent or what constructive plate movement or boundary ይሆናል ሁለተኛው convergent or what destructive which is called number 1 ማለት የትኛው ነው እቺኛው ፓርት ማለት ነች ሶስተኛው transform or conservative
plate movement or plate boundary ይሆናል። So this one is called number 2. So which transform or conservative ሁለት ቁጥር ላይ ያለው ነው። 3 ቁጥር ላይ ደግሞ የሚያሳየን ማን ነው? 3 ቁጥር ላይ ያለው divergent or constructive plate boundary ይሆናል ማለት ነው። So በእያንዳንዱ ሂደት ውስጥ የተለያዩ ፕሮሰስ አሉ። ለምሳሌ ኮንቨርጀንት ማለት አንድ ቁጥር ማለት ነው። ሰብዳክሽን ፕሮሰስ አለ። ሁለት ፕሌቶች እርስ በርሳቸው ልክ እንዲህ ሲጋጠሙ ምን ፎርም ያደርጋሉ? ሰብዳክሽን ይሆናል። አንዱ ወደ ታች ይሰርጋል፣ አንደኛው በአንዱ ላይ ይደረባል ማለት ነው። ሁለተኛ ላይ ያለው ጋር ስንሄድ ትራንስፎርም ኦር ኮንዘርቫቲቭ ነው። አንዱ ፕሌት በአንዱ ላይ ይንሸራተታል ማለት ነው። አንዱ ፕሌት በአንዱ ላይ ይንሸራተታል ማለት ነው። ሶስተኛው ዳይቨርጀንት ላይ ያለ ነው which is constructive ነው which means ሁለቱ ፕሌቶች ሰፓሬት ሲያደርጉ ወይም ሲለያዩ ማለት ነው። እስቲ አንድ በአንድ ከማየታችን በፊት ወደዚህ ቶፒክ እንሂድ። The way the plate interact at their margins depend on whether the crust forming at the top of the plate or at the point of contact is oceanic or continental. The way the plate interact እነዚህ ፕሌቶች የሚገናኙት at their what margins ኮንቲኔንታል ክረስት እና ኦሽኒክ ክረስት የሚለያዩበት ቦታ ላይ ነው። Depend on what? Whether the crust forming the top of the plate is oceanic or continental. So ባጭሩ ምንድነው እነዚህ ኮንቲኔንቶች ሊገናኙ የሚችሉት ሁለቱ ሰፓሬት የሚሆኑበት ቦታ ላይ ነው ማለት ነው። which means oceanic crust እና continental crust የሚለያዩበት ቦታ ላይ ነው ሁለቱ መርጅ ወይም ጆይን የሚያደርጉት ወይም ሰፓሬት የሚያደርጉት ወይንም አንዱ በአንዱ ላይ ስላይድ ፓስት የሚያደርጉ ወይም የሚንሸራተተው ማለት ነው። continental crust is made up of granite. continental crust is what? made up of granite. ከውሃ ውጪ ያለው የመሬት ክፍል ምን ብለን የምንጠራው የትኛው ነው? this one is called continental crust. continental crust is made up of what? granite. But oceanic crust is a product of what? basalt, which is more dense ካለ ወይም በጣም ጥቅጥቅ ካለ አለት ወይም ጠንካራ ከሆነ አለት የተገነባ ነው ማለት ነው ኦሽኒክ ክረስቱ። ነገር ግን ኮንቲኔንታል ክረስቱ ደግሞ የተገነባው ግራናይት ከሚባል አለት ነው ማለት ነው። as the plate moves they may እነዚህ ፕሌቶች ሲንቀሳቀሱ ቅድም እንደጠቀሱ በሶስት መንገድ ሊሆን ይችላል ብለናል። convergent or destructive, divergent or constructive, third one is conservative or what? transform plate boundary ሊሆን ይችላል ማለት ነው። convergent or destructive boundaries plates are come together ሁለት ፕሌቶች ምን ሲያደርጉ ሲገናኙ ወይንም come together join ሲያደርጉ ማለት ነው። ልክ እንዲህ በስዕሉ ላይ እንደምታዩት ማለት ነው። ነገር ግን ዳይቨርጀንት ላይ ስንሄድ plates are what? spread apart ሁለት ሲለያዩ ማለት ነው። እንዲህ ሲለያዩ ማለት ነው። and the third one is conservative or transform boundary plates are slide past each other along fractures ስለዚህ አንዱ ፕሌት በአንዱ ላይ ሲንሸራተት ምን ብለን እንጠራዋለን? ኮንዘርቫቲቭ ኦር ትራንስፎርም ፕሌት ባውንደሪ ይሆናል ማለት ነው። ስለዚህ እንዳጠቃላይ ሶስት አይነት ፕሌት ሙቭመንቶች አሉ ማለት ነው። ኮንቨርጀንት ኦር ዲስትራክቲቭ፣ ዳይቨርጀንት ኦር ኮንስትራክቲቭ and the third one is conservative or what? transform ይሆናል ማለት ነው። ስለዚህ ሶስት አይነት ፕሌት ሙቭመንቶች ይኖራሉ ማለት ነው። እስቲ አንድ በአንድ እንያቸው። The first one is convergent plate boundary or destructive plate boundary. A convergent boundary is an area on Earth two or more lithospheric plate collide. ሁለትና ከዛ በላይ የሆኑ የመሬት ክፍሎች እርስ በርሳቸው የሚያደርጉት ጥምረት ወይም መገናኘት ወይም ኮንቨርጅ መሆን ኮንቨርጀንት ፕሌት ባውንደሪ ተብሎ ይጠራል። በቀላሉ እዚህ ጋር ስዕሉ ላይ የምታዩት ማለት ነው። ለምሳሌ እዚህ ጋር ፕሌት ኤ አለን፣ እዚህ ደግሞ ፕሌት ቢ አለን። ፕሌት ኤ እና ፕሌት ቢ ወደ ተመሳሳይ አቅጣጫ ይገፋፋሉ፣ ወደ ተመሳሳይ አቅጣጫ ሙቭ ያደርጋሉ። ይሄም እንቅስቃሴያቸው ኮንቨርጀንት ፕሌት ባውንደሪ ተብሎ ይጠራል። one plate slide beneath the other, a process known as subduction. እዚህ ጋር እንደምታዩት ኤ ወደ ታች ምን ያደረገ ነው? የሰረገ ነው፣ የሰመጠ ነው። ቢ ደግሞ በኤ ላይ የተደረበ ወይም ወደ ላይ አፕሊፍት ያደረገ ነው። ስለዚህ እንደዚህ ማለት ነው። ሌትስ ሴ ኤ እንዲህ ቢሆን
ቢ ደግሞ ከላይ ነው ማለት ነው የሚሆነው which means ኢንሲንክ ያደርጋል ቢ ደግሞ ወደ ላይ አፕሊፍት ያደርጋል ማለት ነው ይሄ ሙቭመንት ወይም ፕሮሰሱ ምን ይባላል ሰብዳክሽን ተብሎ ይጠራል ማለት ነው ሰብዳክሽን ብለን እንጠራዋለን it is a plane where many earthquake occurs እንግዲህ አብዛኛው earthquakeዎች መነሻቸው ሰብዳክሽን ዞን ይሆናል ማለት ነው ምክንያቱም ሁለት ፕሌቶች ሁለት ትላልቅ የሆኑ 100 ኪሎ ሜትር ቲክነስ ያላቸው የመሬት ክፍሎች እርስ በርሳቸው ኮንቨርጅ ሲያደርጉ ወይም ሲገናኙ ፕሮሰሱ ሰብዳክሽን ብለን ጠራ ነው ይሄ ሰብዳክሽን ያለ ቦታ ላይ አብዛኛው የእርዝኩዌክ መነሻ ቦታ ነው ማለት ነው አብዛኛው እርዝኩዌክ ወይ መሬት መንቀጥቀጥ የሚነሳበት ቦታ ነው ማለት ነው ወይም ቫይብሬሽን ወይንም የሮኮቹ ቦታቸው shift የሚያደርጉበት ቦታ ነው ማለት ነው so the place is called subduction is one plate slide beneath the other convergent plate boundaryዎች እንግዲህ በሶስት መንገድ ኮንቨርጅ ሊያደርጉ ይችላሉ በስንት መንገድ በሶስት መንገድ አንደኛው ኦሺኒክ ፕሌት ኮንቨርጀንስ ነው ውሃ ውስጥ ያሉ ሁለት የመሬት ክፍሎች የሚያደርጉት ጥምረት ወይ የሚያደርጉት መገናኘት ወይ ኮንቨርጀንስ ኦሺኒክ ፕሌት ኮንቨርጀንስ ይባላል fast moving Pacific plate was subducted under the water by the fast moving Philippine plates ለምሳሌ ፓሲፊክ ፕሌት እና ቅድም ከተቀስናቸው ፕሌቶች ፊሊፒንስ ላይ የምናገኘው የመሬት ክፍል ሁለቱ ኮንቨርጅ ማድረግ እነዚህ ሁለቱ ፕሌቶች ኮንቨርስ ሲያደርጉ ወደ ተመሳሳይ አቅጣጫ ሙቭ ሲያደርጉ ለምሳሌ እዚህ ጋር ያለው ዲያግራም በቀላሉ ይሄ ያሳየናል ማለት ነው ሶ ለምሳሌ ይሄ ፊሊፒንስ ፕሌት ቢሆን this one is Pacific ፕሌት ቢሆን ሁለቱ የሚያደርጉት ኮንቨርጀንስ ነው ማለት ነው if two oceanic plates እቺን በደንብ አድርጋችሁ ያዙልኝ if two oceanic plates converge subduction of one under the other may produce an arc of volcanic islands ስለዚህ በውሃ ውስጥ ያሉ ሁለት ፕሌቶች ኮንቨርጅ ሲያደርጉ የሚፈጥሩት የመሬት ክፍል ምን ይባላል ቮልካኒክ አይላንድ ፎርም ያደርጋል ምን ማለት ሁለቱ ሲገናኙ አንድ ወርታ ሲሰርግ ለምሳሌ ይሄኛው ፓሲፊክ ፕሌት ወደ ታች ይሰረገ ፊሊፒን ፕሌት ደግሞ ወደ ላይ ሙቭ ሲያደርግ እነዚህ ሁለቱ የሚገናኙበት ቦታ ላይ ክራኪንግ ፎርም ያደርጋል በዚህ ክራኪንግ ላይ ቮልኬኖ ይረፕት ያደርጋል ማለት ነው ሶ የወጣው ቮልኬኖ አዲስ የሆነ የመሬት ክፍል ፎርም ያደርጋል ማለት ነው ወይም አዲስ የሆነ አይላንድ ወይም ደሴት ፎርም ያደርጋል ማለት ነው ምን ማለት ነው ውሃውን ሰንጥቆ የወጣ የመሬት ክፍል ማለት ነው በውሃ የተከበበ በእሳተ ገሞራ የተፈጠረ ተራራ ፎርም ያደርጋል that is called volcanic islands example Mariana Island of the Western Pacific Ocean Mariana Island of the Western Pacific Ocean እንግዲህ 2016 ወይንም 2024 ላይ በነበረው ኢንትራንስ ኤግዛም የነበረው አንዱ ጥያቄ ይሄ ነው ማለት ነው if two oceanic plates converge which kind of landform is formed የሚል ነበር the answer is Mariana Islands or volcanic islands ይሆናል ማለት ነው ስለዚህ እቺን በደንብ አድርጋችሁ ያዙልኝ ሁለት ኦሺኒክ ፕሌቶች ኮንቨርስ ያደርጉ የሚፈጥሩት ላንድፎርም ማሪያና አይላንድ ይሆናል ማለት ነው ወደ ቀጣይ ሳልፍ ኮንቲነንት ኮንቨርጀንስ ነው ሁለት የመሬት ክፍሎች ኮንቨርስ ያደርጉ የሚፈጥሩት የመሬት ክፍል ነው አሁን ደግሞ ምናየው ኮንቲነንት ኮንቨርጀንስ ይባላል it is a process of two block of continental crust እቺንም አሁን በደንብ ያዙልኝ ሁለት ኮንቲኔንታል ክረስቶች ሁለት ከውሃ ውጪ ያሉ የመሬት ክፍሎች ኮንቨርጅ ሲያደርጉ የሚፈጥሩት ነው ኮንቲነንት ኮንቨርጀንስ the result pressure can deform the crust እንግዲህ የላይኛው የመሬት ክረስት ምን ያደርገዋል ዲፎርም ያደርገዋል ስትራክቸሩ እንዲቀየር ያደርገዋል ሼፑ እንዲቀየር ያደርገዋል if one block is denser that block may slide under the other may lifting the other plate rather than sinking to match itself so ሁለት ፕሌቶች አሉ አንደኛው ዴንሰር ፕሌት ብለን የምንጠራው ዴንሰር ማለት በጣም ቲክ የሆነ አለት የያዘ and light ዴንሰር ደግሞ አለት የያዘ ይኖራል በጣም ቀላል የሆነ ማለት ነው ስለዚህ አንዱ በመስረግ ፋንታ ምን ያደርጋል አንደኛው የመሬት ክፍል ወደ ላይ አፕሊፍት ያደርጋል ማለት ነው ይሄ አፕሊፍቲንግ በአለም ላይ መናቀው ትልቁ ማውንቴን ፎርም አድርጓል ማለት ነው that mountain is called the formation of Mount Himalaya so በአለም ላይ ትልቁ ማውንቴን ኤቨረስት ነው so ይሄ ኤቨረስት ማውንቴን ወይንም ይሄ chain of mountains Mount Himalaya የተፈጠረው due to what continent convergence ነው ማለት ነው
This is due to the convergence of Indo-Australian plate with what? Euro-Asian plates. India, Australia የሚገኙበት የመሬት ክፍል አለ። ኢሮፕ እና ኤዥያ የሚገኙበት የመሬት ክፍል አለ። ሁለቱ የመሬት ክፍሎች ሲገፋፉ የፈጠሩት ላንድ ፎርም ማውንት ሂማሊያ ይሆናል ማለት ነው። ሶ በዚህ ምክንያት ኤቨረስት ማውንቴን the highest mountain on earth ሆኗል ማለት ነው። በቀላሉ እዚህ ጋር ያለው ዲያግራም ስታዩት እንግዲህ ኢንዶ አውስትራሊያን ፕሌት አለ ኢንዲያና አውስትራሊያ ዘን እዚህ ጋር ደግሞ ኢሮ ኤዥያን ፕሌት አለን here ኢንዶ አውስትራሊያን ፕሌት collide with ኢሮ ኤዥያን ፕሌት it forms the highest mountain or Mount Himalaya እንግዲህ ማውንት ሂማሊያ ስንል ኤክስቴንድ ያደረገው ከፓኪስታን አንስታችሁ እስከ ባንግላዴሽ ኢንዲያን ቡታን ኔፓልና ቻይናን ያጠቃለለ ነው ማለት ነው። ስለዚህ ይሄ ፎርም ያደረገው ዲዩ ቱ ዋት ኮንቲነንት ኮንቨርጀንስ ይሆናል ማለት ነው። ወደ ቀጣይ ሳልፍ እንግዲህ ሶስት ናቸው ብያቸዋለሁ። ኮንቨርጀንት ፕሌት ባውንደሪ ጊዜ ፎርም ያደርጉ የመሬት ክፍሎች ወይም ኮንቨርጅ የሚያደርጉት የመጀመሪያው ኦሽን ኮንቲነንት ፕሌት ኮንቨርጀንስ፣ ሁለተኛው ኮንቲነንት ኮንቨርጀንስ፣ ሶስተኛው ኦሽኒክ ኮንቲነንት ፕሌት ኮንቨርጀንስ ብለን የምንጠራው ነው ማለት ነው። ውሃ ውስጥ ያለው የመሬት ክፍልና ከውሃ ውጭ ያለው የመሬት ክፍል ኮንቨርጅ ሲያደርጉ እርስ በርሳቸው መርግ ሲያደርጉ ወይም ሲጋጠሙ የሚፈጥሩት ነው ማለት ነው። The best example is Andes Mountain Volcano Formation ሳውዝ አሜሪካ ውስጥ የምናገኘው በተለይም ቺሊ ብለን በመጥራት የሳውዝ አሜሪካ ክፍል ውስጥ የምናገኘው ኤንደስ ማውንቴን ቮልካኖ የተፈጠረው due to what? Oceanic continent plate convergence ነው ማለት ነው። This is due to what? It is formed due to the subduction of Nazca plate under the westward moving of South American plates. So Nazca plate collide with South American plate, it forms Andes Mountain Formation. The denser oceanic crust is pushed down into the mantle, causing it to melt and produce magma. ስለዚህ ዴንስ የነበረው ዴንሰር ኦሽኒክ ክረስቱ ምን ያደርጋል? ሲንክ ካደረገ በኋላ በከፍተኛ ሂትና ፕሬሸር በተለይም ወደ ታች በወረድን ቁጥር which means ዴፕዛችን በጨመረ ቁጥር ቴምፕሬቸር እና ፕሬሸሩ ምን ያደርገ ነው የሚሄደው? ኢንክሪዝ ያደረገ ነው። ከክረስት ተነስተን ወደ ኮር ስንሄድ ቴምፕሬቸር እና ፕሬሸር የጨመረ ስለሚሄድ ከላይ የሚገባው ጠጣር የነበረው የመሬት ክፍል ምን ያደርጋል? ሞልተን ሮክ ይሆናል ማለት ነው። ይሄ ሞልተን ሮክ በከፍተኛ ፕሬሸር ምክንያት አፕ ሊፍት ያደርጋል ማለት ነው። ወይም በክራኪንጉ ምክንያት ኢረፕት ያደርጋል ማለት ነው። so this eruption forms Andes Mountain volcano ይሆናል ማለት ነው። the process forms volcano on the western crust of South America. the best example is እዚህ ጋር ያለው ዲያግራም ወሰድ ይችላልላችሁ። እዚህ ጋር ኔዚካ ፕሌት አለ። ኔዚካ ፕሌት ኮላይድ ዊዝ ሳውዝ አሜሪካን ፕሌትስ። እነዚህ ሁለቱ ኮላይድ ሲያደርጉ እዚህ ጋር ያለው ዴንስ የነበረው የመሬት ክረስት ኔዚካ ፕሌት ሲንክ ያደርጋል። በዚህ ሲንኪንግ ምክንያት የገባው የዴንስ የሆነው የመሬት ክፍል ማግማ ይሆናል ወይም የቀለጠ አለት ይሆናል ማለት ነው። በዚህ ምክንያት ቮልካኖ ፎርም ያደርጋል። ኢት ፎርምስ ኤንደስ ማውንቴን ቮልካኖ ፎርሜሽን ይሆናል ማለት ነው። ስለዚህ እንዳጠቃላይ ኮንቨርጀንት ፕሌት ባውንደሪ ላይ ስንት አይነት ላንድ ፎርሞች አየን? the first one is the formation of Mariana Islands which means ሁለት ኦሽኒክ ፕሌቶች ኮላይ ሲያደርጉ ማለት ነው። ሁለተኛ ላይ ኮንቲነንት ፕሌት ኮሊዥን የፈጠረው ነው። it's called Mount Himalaya። ሶስተኛው ኦሽኒክ ኮንቲነንት ፕሌት ኮንቨርጀንስ ነው። ይሄ ደግሞ የፈጠረው ኤንደስ ማውንቴን ቮልካኖ ፎርሜሽን ይሆናል ማለት ነው። እንዳጠቃላይ በዚህ ሂደት ውስጥ ግን የላይኛው የመሬት ክረስት ዲስትራክትድ ይሆናል ማለት ነው። በተለይም ሲንክ ካደረገ በኋላ ክረስቱ ምን ይሆናል? ይቀልጣል ማለት ነው። ስለዚህ እንዳጠቃላይ ሶስት ቤዚክ የሆኑ ላንድ ፎርሞች በኮንቨርጀንት ፕሌት ባውንደሪ ፎርም አድርገዋል ማለት ነው ግሎባሊ። These are boundaries where two plates move toward each other. ኮንቨርጀንት ፕሌት ባውንደሪስ ሐሳቡን ስናጠቃልለው these are boundaries where two plates move what? toward each other. ሁለት ፕሌቶች ኦፖዝ ሲሆኑ ወይንም እርስ በርሳቸው ሲገፋፉ ወይም the same direction move ሲያደርጉ ኮንቨርጀንት ፕሌት ባውንደሪ ብለን ጠራ ነው። At such boundaries, the denser plate will be forced under or subducted beneath the less denser. ስለዚህ ዴንስ የሆነው ፕሌት ምን ያደርጋል? ሲንክ ያደርጋል ማለት ነው። ነገር ግን ሌስ ዴንስ የሆነው ፕሌት ደግሞ ፍሎት ያደርጋል ማለት ነው። ከላይ ይንሳፈፋል ማለት ነው። ልክ በቀላሉ እንድትረዱኝ
በአንድ ኩባያ ውሃ አድርጋችሁ ውሃው ላይ ዘይት ብታረጉበት ውሃ ሞር ዴንሲቲ ስላለው ምን ሆነ ከታች ነው የሆነው ዘይቱ ዴንሲቲ በጣም ሌስ ስለሆነ ከላይ ይሆናል ሶ ዴንሰር ፕሌት እንደ ውሃ ውሰዱት ነገር ግን ሌስ ዴንሰሩ ደግሞ እንደ ዘይት አድርጋችሁ ሰዱት በቃ እንደዛ አድርገን መውሰድ ነው ማለት ነው ሲምፕል የሚሆነው በዛ ዌስ ትረዱ ነው the subducted crust is eventually what destroyed ስለዚህ ሲንክ ያደረገው ወይም ዴንስ የነበረው ክረስት ምን ያደርጋል ዲስትሮይ ይሆናል ማለት ነው ይቀልጣል ማለት ነው መጀመሪያ የነበረው ፎርም ሙሉ ለሙሉ ተቀይሮ ሞልተን ሮክ ይሆናል ማለት ነው this happens when oceanic crust plus continental crust ይሄ የሚከሰተው መቼ ነው oceanic crust እና continental crust መርግ ሲያደርጉ ወይንም oceanic እና oceanic crust እርስ በርሳቸው አንዱ በአንዱ ላይ ሲንክ ሲያደርግ ወይም በአንዱ ላይ ሲደረብ ይሄ ሊፈጠር ይችላል ማለት ነው ስለዚህ እንደ አጠቃላይ ኮንቨርጀንት ፕሌት ባውንደሪ አራት ቤዚክ የሆኑ ፊቸሮችን ፎርም ያደርጋል ማለት ነው the first one is Mariana Island formation the second one is Mount Himalaya formation the third feature formed by convergent plate boundary is Andes volcano formation and the last one is the destruction of crust ይሆናል ማለት ስለዚህ እነዚህ አራት ነገሮች እንድትዝልኝ እፈልጋለሁ ማለት ነው ሁለተኛ ታይፕ ኦፍ ባውንደሪ ስንወስድ ዳይቨርጀንት ፕሌት ባውንደሪ ይሆናል ዳይቨርጀንስ ስንል በቀላሉ ምንድነው ሁለት ፕሌቶች ወደ ተለያየ አቅጣጫ ሲጓዙ ማለት ነው it is occurred where plates move away from each other plates move away ሁለት ፕሌቶች ምን ሲያደርጉ ማለት ነው ሲለያዩ ማለት ነው each other at oceanic ridges oceanic ridge ማለት ምንድነው a chain of mountains under what ocean ውሃ ውስጥ የምናገኛቸው ማውንቴኖች ናቸው the best example is or such as middle of Atlantic Ocean ስለዚህ አትላንቲክ ኦሽን ላይ የምናገኛቸው oceanic ridges የተፈጠሩት በዚህ ምክንያት ነው due to what divergent plate boundaries or separation of plate boundaries or the movement of plates in different direction or the other one is the formation of the Rift Valley is an example Rift Valley በዚህ ምክንያት ነው የተፈጠረው በdivergent plate boundary at oceanic ridge the formation of new sea floor due to at oceanic ridge formation of new sea floor አዲስ የሆነ ውሃ ውስጥ ያለ የውቅያኖስ ወለል ይፈጠራል ማለት ነው ምክንያቱም ቮልካኖ ኢረፕት ካደረገ በኋላ ቮልካኖ ከቀዘቀዘ በኋላ አዲስ ሰርፌስ ፎርም ያደርጋል ማለት ነው that is called the formation of new sea floor due to rising magma from underlying an asthenosphere the erupting magma pushes the plates on either side away from each other in opposite direction ስለዚህ ማግማ ሲወጣ እነዚህ የመሬት ክፍሎች ወደ ተለያየ አቅጣጫ ሙቭ ያደርጋሉ ማለት ነው the other one is sea floor spreading sea floor spreading is the formation of long undersea ridge with a rift in the middle due to undersea volcano and crust expansion እንግዲህ ታችኛው የመሬት ክፍል ላይ በተለይም ዓለም ላይ ካሉ ውቅያኖሶች ስር ያለው የመሬት ክፍል ላይ ቮልካኖ ኢረፕት ሲያደርግ ወይንም እነዚህ ኮንቲኔንቶች እነዚህ ፕሌቶች ሲለያዩ ቮልካኖ ኢረፕት ካደረገ በኋላ የውቅያኖሱ ሰርፌስ ወይንም የባህር ክፍሉ ምን ይሆናል ይሰፋል ማለት ነው ሰፊ ይሆናል ማለት ነው ምክንያቱም ፕሌቶቹ ወደ ተለያየ አቅጣጫ ምን ስለሚያደርጉ ሙቭ ሲያደርጉ ከታችኛው የመሬት ክፍል ላይ ቮልካኖ ኢረፕት ስለሚያደርግ it forms what new sea floor or sea floor spreading ብለን እንጠራዋለን ልክ እዚህ ስዕሉ ላይ እንደምታዩት ማለት ነው this is due to what undersea volcano and crust expansion ይሆናል ማለት ነው sea floor spreading is formed in area where the plates are separating sea floor spreading የሚፈጠረው ይሄ የውሃው ክፍል በጣም የሚሰፋው እነዚህ ፕሌቶች የሚለያዩበት ቦታ ላይ ነው ሰፓሬት የሚያደርጉበት ቦታ ላይ ነው shallow earthquakes are common at oceanic ridges oceanic ridge means a chain of mountain under what under ocean ከውቅያኖስ በታች ባለው የመሬት ክፍል ላይ shallow የሆነ መካከለኛ የሆነ earthquake ፎርም ያደርጋል ማለት ነው in the areas of what oceanic ridge divergent plate boundary እንግዲህ ፎርም ሊያደርግ የሚችለው ኮንቲኔንት ዳይቨርጀንስ ሊሆን ይችላል ወይንም ኦሽን ኮንቲኔንት ዳይቨርጀንስ ሊሆን ይችላል it can produce a fracture called rift valley እነዚህ ፕሌቶች ሲለያዩ rift valley ፎርም ያደርጋሉ the best example is the great east african rift valley ኢትዮጵያን ጨምሮ በውስጡ 15 ሀገራቶችን የያዘው rift valley የተፈጠረው due to divergent plate boundary ይሆናል ማለት ነው over a million of years the continental crust may separate completely with the area between flooding with water to become
a new ocean እንግዲህ አዳዲስ ውቅያኖሶች ወይንም ዛሬ ዓለም ላይ የምናገኛቸው ውቅያኖሶችም አንዱ የተፈጠሩበት ምክንያት ወይም አንዱ የተፈጠሩበት ፕሌት ባውንደሪ ዳይቨርጀንት ፕሌት ባውንደሪ ነው ማለት ነው። የነዚህ ኮንቲኔንቶች መለያየት በመሃላቸው ክፍተት እንዲፈጠር አድርገዋል ማለት ነው። The third type of plate boundary is called transform fault boundary ይሆናል ማለት ነው። Plates slide past each other laterally along fracture in the crust is called transform faults. ስለዚህ ትራንስፎርም ፎልስ ምን ማለት ነው? ሁለት ፕሌቶች ሲለያዩ ወይንም ሰፐሬት ሲያደርጉ ፎርም የሚያደርጉት ይሆናል ማለት ነው። The plates stick and then occasionally slip producing earthquakes. ስለዚህ እነዚህ ሁለት ፕሌቶች አንዱ በአንዱ ላይ ሲንሸራተት ፎርም ሊያደርግ የሚችለው earthquake ነው። ምክንያቱም ሮኮቹ ቦታቸውን shift ስለሚያደርጉ ቫይብሬሽን እንዲከሰት ምክንያት ይሆናሉ ማለት ነው። So that is called transform fault boundary. Most of them are found on the sea floor along the undersea mountain chains called oceanic ridge. ስለዚህ አብዛኞቹ ትራንስፎርም ፎልት ባውንደሪ ትራንስፎርም ስንል አንዱን ፕሌት በሌላው ላይ መንሸራተት ወይንም ሽሪንክ ማድረግ ማለት ነው፣ ወይም ፍራክቸርድ መሆን ማለት ነው። Most of them are found on the sea floor along undersea mountains. ውሃ ውስጥ ባሉ ማውንቴን ቼኖች ያሉባቸው ቦታዎች ላይ ፎርም የሚያደርግ ነው ማለት ነው። ትራንስፎርም ፎልት ባውንደሪ that is called oceanic ridge. The faults also occur on continents. The best example is San Andreas fault in California. So ካሊፎርኒያ ውስጥ የሚገኘው ሳን አንድሪስ ፎልት ፎርም ያደረገው due to what? ትራንስፎርም ፎልት ባውንደሪ ይሆናል። so እዚህ ጋር ያለውን ዲያግራም ማየት ይቻላል ማለት ነው። እዚህ ጋር ኦሽኒክ ፕሌት አለን፣ እዚህ ጋር ደግሞ ኮንቲኔንታል ፕሌት አለን። እነዚህ ፕሌቶች አንዱ በአንዱ ላይ ሲንሸራተት ወይንም ሽሪንክ ሲያደርግ ኦር ክሪፒንግ ሲፈጠር የሚፈጠር ነው ማለት ነው። ትራንስፎርም ፎልት ባውንደሪስ transform fault boundaries. As plates move past each other along transform faults, crust is neither destroyed nor created. ስለዚህ ትራንስፎርም ፎልት ባውንደሪ ላይ ምን አይነት ፊቸሮች ፎርም ያደርጋሉ ስንል የመጀመሪያ ቀደም ያወራ ነው the formation of San Andreas fault formation. The other one the crust is neither destroyed nor created. ልክ አንድ ወረቀት በእጃችሁ ይዛችሁ ወረቀቱን በእጃችሁ ብትጨመድዱት ወረቀቱ ሽሪንክ ያደርጋል ወይም ሳይዙ ይቀንሳል እንጂ ወረቀትነቱ አይቀየርም ማለት ነው። ያ ወረቀት ሙሉ ለሙሉ አይጠፋ ማለት ነው። ልክ እንደዛ እንደ ክረስት አድርጋችሁ መውሰድ ነው። so crust is neither destroyed nor created. Generally, plate tectonics is driven by the internal energy of the earth. So internal energy ስንል the energy is originated from where? outer core and ኢነር ማንትል ነው ማለት ነው። አብዛኛው ኢነርጂ ፎርም የሚያደርገው የሚመጣው ማለት ነው። ስፔሲፊካሊ ፕሌት ቴክቶኒክ ቲዮሪ ስናወራ የምናወራው በዋነኝነት ስለ አስቴኖስፌር ስለ ሌቶስፌር ነው ማለት ነው። የዛሬው ትምህርት ይሄ ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ቻናሉን ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትርሱ። ጥያቄ ካላችሁ ኮሜንት ሴክሽን ላይ ጻፉልን። የምትሰጡን አስተያየት ለማስተካከል ዝግጁ ነን። ቴንክ ዩ ባይ